expecting a dormant building, but a six-story walk-up? You should have seen my first apartment. Three flights up on an air shaft over a restaurant. Whole place smelled like chicken wings. They come here looking for a new start, and this is what they get? Slum housing? Still, for some, it's better than what they left. Sounds like Jamal didn't live alone. Yes? Detective Beckett, NYPD. No! You can't! Show your hands! Immigration! I'm not immigration. Everybody just relax, okay? If you're not from immigration, then who are you? I'm a homicide detective. I'm looking for information on Jamal Bwonsi. We don't know any Jamal. Then you want to tell me why his cell phone is billed to this address? You lucked out, man. I know. You really lucked out. Wow. Where'd you get it? I got it from, What are you still doing here? You have a good trip, all right? All right, I'll take care. You. Thanks. Right. Thanks. They're doing a final vehicle check. Are you all right? I don't care that you only have one mic. Look at me. D. Reynolds does not use mics that other so-called comedians have spit into, okay? So get another one. D. Reynolds? Mm-hmm. Hi, I'm Michael Rodenberg. I'm a talent manager from Los Angeles. Dang it! 40.6. Okay, not bad, but not good enough to make the finals. Okay, next up we got Debbie Ponch and little Butler Torso, last year's champion. ከተለያዩ ፊልም ዳይሬክተሮች ጋር አክተሮች ጋር የመስራት አጋጣሚ ተፈጥሮ ላይ እዚህ ሆሊውድ ውስጥ በጣም ለየት ያለ አጋጣሚ ከሊና የማይጠፋ በቃ ከርቀትም ስታየው ሰው ይሆንና በአለም ላይ በጣም ዝነኛ ሰዎች ናቸው አብዛኛው ጠጋ ብለ ያየው ሲሰሩና በጣም ይገረመ ማን ነው በጣም ቆንጆ ጥያቄ ነው ሰይፍ እኔ ከብዙዎቹ ጋር ሰርቻለሁ ከ160% ከሚሆን ተዋቂ አርቲስቶች ጋር ቢያንስ ለሱ ስታንድን ሆኜ ባልሰራ እሱ የሰራበት ሾው ላይ ወይንም ፊልም ላይ ሙቪ ላይ አንድ ነገር ሆኜ ሰርቻለሁ ወይ ፕሮዳክሽን አርጌያለሁኝ ወይ ስታንድን ሆኛለሁኝ አንድ ነገር አርጌያለሁኝ ግን በህይወቴ ማይጠፋው ቢየ ምነግረ አንቶኒ ሆፕኪንስ ነው አንቶኒ ሆፕኪንስ ለመጀመሪያ ጊዜ ሳገኘው ፊልሙን አላስተውስም የዛሬ 6 አመት የሰራው ፊልም ነው ሲምፕሉ ያየኛል አተኩሮና እኔ አልገባኝም ለምንድን ነው እንደዚህ የሚያየኝ ና ቀጥ ብሎ ልክ ብሬክ ላይ ቀጥ ብሎ መጣና አዩ ኢትዮጵያን አለ ኢትዮጵያዊ ነኝ ከኔ የበለጠ ስለ ሀገሬ ታሪክ አንቶኒ ሆፕኪንስ ጠቅላላ ነገር ነው ያስረዳኝ አፌን ራሱ እንዴት እንደማያው በቃ ሊገርም ይችላል አክቲንጉን ስታየው የሚያደርገውን ስታየው ራሱ ግርማ ሞገሱ እውቀቱ በቃ እንደ አባት ነው የሚያዩት እዚህ እና እሱ በጣም አስገርሞኛል እኔ እንደውም ባንድ ወቅት ከስኑፕ ዶጊ ጋር የተነሳውን ፎቶ ፖስት አድርገህ ትዝ ይልሃል ስንገናኝ ጠይቄ ነበርና እንደዛ ስነ ስርዓት የሌለው የማይመስል በጣም የተበላሸ ህይወት ያለው የሚመስል ሰው ግን ስራ ላይ በጣም ዲሲፕሊን አለው ይያልክ ስታውራይ ነበር ታስተዋውሷል እሱን አጋጣሚ እዚህ ሀገር ሁሉ ነገር ዲሲፕሊን ያስፈልጋል ስራ ነው ማንንም ሰው ይፈልገነ ራፐርም ቢሆን ጋንግስተርም ቢሆን ቀረጻ ላይ ካለ በስነ ስርዓት ኮንትራቱን ይዞ ነው የሚሰራው ለምን ኤጀንቱ ድሮፕ ያደርጋል ማንንም ሰው አይፈልገውም ከዛ በኋላ ሪፒቴሽንን ታበላሻለ ምንም አይነት ተፈላጊነት አታገኝም አንድ ነገር ብሰራ እና ከስኑፕ ጋር ቦንስ ይባላል የቲቪ ሾው ቦንስ አለና ጠዋት ቀረጻ አንዳንዴ ከምሽቱ ከጠዋቱ 10 ሰዓት ነው በኢትዮጵያ በእኛ ለሊት 10 ሰዓት ለሊት 10 ሰዓት ወይንም 11 ሰዓት ምን ገባበት ሰዓት አለ እና 10 ሰዓት ነበር የገባሁት ያን እንቅልፍ ይዞኛል እንቅልፍ ነገርና አንጎላጅ እንዴ ይያልኩ ነው እና ከጀርባዬ አንድ ሰው ጧ አረገኝና አለፈ ቀና ብያለሁ ስኑፕ ዶግ you came here to work not to sleep
እና እሱ እንደዚህ ነው የሚችል ነው ይታይ በዛ ሰዓት ስኑብ ይነሳል ብለ አትገምትም ገባ አይደል እንደዛ በስነ ስርዓት አጭሶ ለስራ ግን ለስራ ግን ሬዲ ሆኖ በዛ ሰዓት ይታይ በ4:30 ሬዲ ሆኖ ሴት ላይ ነው ያለው እና ስራውን ሰርቶ በስነ ስርዓት 12 13 14 ሰዓት ነው የሚሰሩት ካገኘው አይቀር ብዙ ጊዜ ሳይችኛው አጥርሰ ሸራፋነችና ያ ምን አጋጥሞ ነው ሳሚ የዛሬ 15 አመት ከአውቶቡስ ተራ ወደ አዲስ ከተማ እየተማርኩ ነውና እሺ ከአውቶቡስ ተራ ወደ ሰፈር ሰባተኛ ነው መኖረው ወደ ሰባተኛ እየተጓዝኩ ከጓደኛዬ ጋር ነው ያለሁት አፍራ ሙኒር ትባላለች አሁን ስሟን ራሱ አረሳው አደሬ ያደሬ በህረሰብ ተወላጅ ነች እዛ ነው በር ሰፈር ምትኖር ከሷ ጋር ወክ ይያረግን ፍሬኔ በጠሰ ሚኒባስ ሰባት ሰው መጀመሪያ የተገጨውት እኔ ነው ኦኬ መጀመሪያ የተገጨው እግረኛ ሆኜ ነው ማለት እኔን ገጭቶ ሰባት ሰው ከኔም በኋላ ሰባት ሰው ገጭቶ አንድ ሰው ገደለ እና ያን ቀን ነው ሁለተኛ እድል እንዳለኝ ያወቁት በህይወቴ አንዳንዴ እድል አታገኝም አባቴ ምን ይላል መሰለ አያቴ በጣም ማከብረው አያቴ አሁን በህይወቴ የለም እሱን ያሳደገኝ የአምስት ደቂቃን ጥቅም ለማወቅ ተቀጣጥሮ የሚጠባበቅን ፍቅረኛ ጠይቅ የአንድ ሰከንድን ጥቅም ለማወቅ ካደጋ የተረፈ ሰው ጠይቅ ይላል እና ያኔ almost passed out ነው ወዲያውኑ ብድግ ብዬ መሮጥ ጀመርኩኝ ወዴት ነው አጣ ይድንጋጤ ማለት ነው ሁሉም ሰው አውቶቡስ ተራ ጋር ያዘኝ ሳይጥርሴ ጣቴ እዚህ ጋር ይሄ ጠፍቷል ሁሉም ነገር የለም አሁን ቀላል ነገር የደረሰብኝ እኔ ነኝ ሌላ ሰው ስፓይናሉ የተሰበረ ሰው አለ ፊቷ የተጎዳ በጣም የምታምር ልጅ አለች ሁሌ ወክስ እናርግ እንተያይ ራሱ ነበር ወደ ሰባት ሰው ነው የገጨውና ወዲያውኑ አፋፍ ሰውኝ ጥቁር አንበሳ ሆስፒታል ሄድኩኝ ጥቁር አንበሳ ነው መሄድ ያለብን እንደዚህ አይነት አደጋዎች ሲኖር የተክለ ሃይማኖት ጊዜ ነበር ያመቱ ተክለ ሃይማኖት ነበር ልክ ሳልፍ ተሳልም ያለፍኩኝ በቃ ተክለ ሃይማኖት ጠብቀ ህይወቴን አንድ ነገር እንዳይፈጠር ከዛን ቀን ጀምሮ በጣም የተክለ ሃይማኖት አክባሪ ነኝ እዚህም ሆኜ ራሱ የለተቀኑ ቀን ሻማ የናብራለሁኝ ያው ጥሩ ነገር ማድረግ ሞክራለሁኝ ቤተክርስቲያን ከሆነ ቤተክርስቲያን እጅ መሳለም ሞክራለሁኝ ያው የተክለ ሃይማኖት ልጅ ነኝ ድሮ እንግዲህ የሰጠኝ ሰው እንደ ካገኘውና ቀለመልስ ካረከው እስኪ አብረን የተነሳነውን ፎቶ አለኝና እስኪ አንድ ፎቶ ላሳይ ኦ ማይ ጋድ አንድ ብር ለአንድ ወገር ኦ አቤት አዳባባይ ነበር ኮንሰርት ነው ልክ ሾይን ሰርቼስ ሆርድ ነው ባክስቴጅ የተነሳነው ጋሼ ነበር ጋሼ ጥላውን ነበር ነፍሱን ይማረው በስሩ አጋጣሚ ይመስለኛል ከብዙ ታዋቂዎች ሰዎች ጋር ተገናኝታል አንድ ፎቶ ላሳይ እስኪ እንዴት ተገናኛችሁ ከዚህ ተወዳጅ ፊልም ባለሙያ ጋር አይስ ኪዩብ ጋር ይሄኛው ፈርስት ሰንዴ ይባላል የዛሬ 4 አመት የሰራው ፊልም ነውና ከዛም በኋላ ብዙ ስራዎች ላይ ተገናኝተናል ስትራይት ኦፍ ካምፕተን ላይ ተገናኝተናል እዛ 4 ቀን ሰርቼ ነበር ይሄኛውን ስንሰራ ቪዲዮን ራሱ ሰጥቻለሁኝ ማስተዋወሰውን ያኔ ታይታይ ነበር ማርከሺብኛ አይኔ እስኪ ብትም ታስተውሰኝ ማርከሺብኛ አይኔ አይኔ ከፍቼልሽ ልቤን እንድትፈጪ ህልሜን አስገዛሁሽ ቀልቤ እና የኢትዮጵያ ሙዚቃ ሰጠው ላይ ያ እሱን ቪዲዮን ሰጠሁት ገባን እሱ ትሬለር ውስጥ አየው በጣም ወደደው ብዙ ነገር አወራን እና ፎቶን ተነስተን ሶስት ቀን ነው አብረን የሰራነው ይሄኛው ፕሮዳክሽን ማስተዋወሰው ብዙ ጊዜ ትልልቅ ፊልሞች ሲቀዱ እንደ ዋናዎቹ ተዋናዮች ከመግባታቸው በፊት ላይትና ድምጽ እንዲሞከር የሁለተኛ ቡድን ይባላል እንደዛ የሰራቸው ብዙ ፊልሞች አሉ ከ 300-400 በላይ ሰከንድ ቲም ይባላል ሰከንድ ቲም ማለት አክተሩ መጀመሪያ ላይ ፈርስት ቲም ሪሄርሳል ይባላል እነሱ ሪሄርስ ያደርጉና ይሄዳሉ እኛ ራሳችን ስክሪፕቱ አለ ተመሳሳይ ስክሪፕቱን እናነባለን ከነሱ ቀጥሎ ማለት ነው ስክሪፕቱን እናነባለን እነሱ የሚሰሩትን እኛንም እንሰራው እነሱ ሜካፕ እየተሰሩ ማለት ነው ለምን ሁሉም ነገር በታይም ነው የሚሰራው እዚህ ለክላለ እና አይ ዶንት ኖው በብዛት ስለማናይ ነው እንጂ ካሜራው ኮምበስ ብሎ መሬቱን ቢያሳይ ተክላላ መሬት ላይ ያለው ማርኪንግ ነው ሁሉም ነገር ተለክቶ ነው የሚሰራው ተለክቶ እዚህ ጋር ቆመ ይሄን ታወራለ እዛ ጋር ቆመ ይሄን ታወራለ ያ እኔ ፊልም እዚህ ሀገር ስገባ ትልቅ ለፊልም ክብር የሰጠሁት ነገር ፊልም ማትስ ነው ሁሉም ነገር ተለክቶ እያንዳንዱ አርቀት ከኔ
እስካን ታያለው ርቀት ምን ያህል ልቀት አለ ምን ያህል ላይት ነው የሚያስፈልገው ሙዱ ምንድነው ሰይፉና ሳም የሚያወሩበት ሙድ ምንድነው ተክላለ እሱ ለመፍጠር አንድ ሰዓት ሊፈጅ ይችላል አንድ ሲን ተቀምጠን የምንው ሁለት ደቂቃ ሲን አንድ ሰዓት ፕሬፕስ እናረክ እናስተካክላለን እሱ እኔ አክተሩን ሆኜ አክተሩን የሚያርገውን ተክላለ አድርጋለሁ አክተሩን የሚያወራውን አወራለሁኝ ብዙ ጊዜ አትጠይቅ ማውራት ግን ስክሪፕት ያስነቡ በኋላ አንዳንዴ ስክሪፕቱን ታነባለ አንዳንዴ እንቀይራለን ብዙ ነገር አንዳንዴም አይደለም ብዙ ጊዜ እንቀይራለን ቦታ ለምሳሌ ቦታው ጥሩ ካልሆነ ካሜራ ቺት ይባላል ቺት እናረጋለን ካሜራ እና ያንን ካሜራ ቺት ስናረግ የኔ ሐላፊነት ነው አክተሩን ማሳወቅ እዚህ ጋር ቀይረናል እዚህ ጋር መሄድ አለብን እንደዚህ እንደዚህ በዛ በዛ የተነሳ ብዙ ጊዜ ከመስራት ተተዋወቃል አንድ ፎቶ እንደውም ላሳይ ከዶክተር ድሬጋ ተገናኝተን ነበር ለዚህ ለፊልም ስራ ነው ያ ዶክተር ድሬ ስትሬት ካምተን አምስት ቀን ስትሬት ካምተን ላይ ስታንድ ኢን ሆኜ ሰርቻለሁ ይሄኛው የግራሚ ማስተዋቂያ ነው ለግራሚ ፕሮሞሽን ስለ ስትሬት ካምተን ማስተዋቂያ ስንሰራ ነው ይሄኛው ያለው እና እዚህ ቀን ራሱ የተፈጠረ ትልቅ ችግር ነበር ምን ነው ካምተን ካወቀው ያው በጣም ከባድ ቦታ ነው በብዛት ድሮ ጋንግስተሮች የነበሩበት ቦታ ነው ብዙ ሰው የሚሞትበት የነበረበት ቦታ ነው ስቲል ፊሊንግ አለ ጥሩም ቢሆን ስቲል ፒፕል ዳይ ሰዎች ይሞታሉ ብዙ ጊዜ እና ይሄን በመንቀርጽበት እዛ ሄደን እየሰራነው ጌቶስት ማለት ነው እና ፍርሃት ነበረኝ አንድ ነገር ይፈጠራል ይሄው ልብ የማይወደው ነገር አለ ያ ሁለት ቀን ነው የሰራነው ይሄኛው ቀን አም ሶሪ አይል ቴክ ኢት ባክ ይሄኛው ቀን በጣም ጥሩ ነበር ሁለተኛው ቀን ሹገር ናይት ሰምቷል እሱን ኒውስ ከሰማችሁ ሹገር ናይት ራን ዘ ዱድ you know sugar night cuz yeah sugar night sugar night አንዱ መጥቶ በእልህ ነው sugar night ስለ sugar night ብዙ መጥፎ ነገር ስለተናገሩ ፊልሙ ላይ እሱን ሰምቶ መጥቶ አንደኛውን ገሎ ተሄደ በመኪና አደጋ ማለት ነው ስለዚህ አንዳንዴ ከመስራተ በፊት ራሱ ዙሪያ ስላሉ ነገሮች በደንብ ማሰብና ማወቅ አለበት ማጥናት አለበት አው በተለይ እንደዚህ አይነት ፊልሞች ሲሰራ የጋንግስተር ፊልም ምናም ሲሰራ እዛው ቦታው ላይ ሄደም ሲሰራ ከሆነ ከባድ ነው ሌላ ቦታ ግን ሁሉም ነገር አለን ጥበቃው አለን ሴኩሪቲው አለን ሎኬሽን ማኔጀሩ መጀመሪያ ተቀላላ ሁሉ ነገር ጨርሶ ነው ለፕሮዲሰሮቹ የሚያሳየው ቦታውን እና ይሄ ራሱን የቻለ ትልቅ ዓለም ነው እያንዳንዱ የምሰራው ነገር ከፊልም ጀርባ ስንሰው እንዳለ ታቃለ ሰይፍ ምን ያህል ሰው ይሆናል ገስቲ ገምት ዝም ብለ ቁጥር ጥራልኝ አንድ አም በጀት ያለው እንደ በጀቱ ይለያያል አሁን ለምሳሌ ኢትዮጵያ ፊልም ሲሰራ እኔ እዚህ ለኛል ፊልም ስንሰራ አንድ 8 ሰዎች ምን ያስቃል አትሳቅ ነው አልሰከም እኔ እኔ ኢትዮጵያንና የሃሊውድን ፊልም ያነጻጸርኩኝ አይደለም ኢኮኖሚያችንም ልክ አይደለም ኢትዮጵያ ባለን አቅም ነው ምን ሰራው ግን አንዳንዴ መማር ያለብን ነገሮች አሉ በጣም ያደገ ነው ፊልም በጣም ብዙ ፊልም አያለው በጣም የሚያስገርም ነገር አንድ ዊልስ ሚዝ የሚሰራበትን ፊልም ልንገር ትልቅ በጀት ነው ቢያንስ ቢያንስ ዊልስ ሚዝ ካለው ከ100 ሚሊዮን ዶላር በላይ የሆነ በጀት ነው ያለው ከጀርባው ቢያንስ ቢያንስ 700 ከ1000 የበለጠ ሰው ይሳተፋል ፊልም ውስጥ pre-production production እና post-production ከ1000 ሰው የበለጠ ፊልም ላይ አሁን ምትለይ ከካሜራው ጀርባ ያለው ሰው ነው ካሜራው ጀርባ ከካሜራው ፊት ደግሞ የዛኑ ከዛ አጥፍ ያ አርክቴክተሮች አሉ ሴት ዲዛይነር አለ ግሪፕ ራሱ ነው ይቻለ ሎካል ዩኒየን አላቸው 50 60 ይሆናል እነሱ ብቻ ላይቲንግ 50 60 ሎኬሽን ማኔጀሮች አሉ ድራይቨሮች አሉ ሰውን የሚያደርሱ ምሳም ያቀርባለ ኬሪንግ አለ ኬሪንግ ቢያንስ ቢያንስ 20 ምናምን ሊሆን ይችላል እያንዳንዱ ምትቆጥሮ ከሆነ በጣም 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 ብዙ ሰው ነው የሚሳተፍበትና ይሄ የራሱ ነው ይቻለ ትልቅ ኢኮኖሚ የሚያነሳ ፊልድ ነው ያየው ነበር ኤሚ አዋርድ ላይ ካውን በፊት እንደውም እዛ አዲስ አበባ ሆኜም አይቻለሁ ዝግጅቱ ላይ በመታደም ማለት ነው እዚህ ቦታ ላይ ለመግባት የሆነ መቼም አልበም ያስፈልጋል ወይ የተለያዩ ነገሮችን ማድረግ ያስፈልጋል ሳሚ ደግሞ ኤሚ አዋርዶች ላይ ብዙ ጊዜ ትጋበዛልና ከምን አንጻር ነው አልገባኝም ኤሚ ላይ ተጋበዝኩት የራሳችን ግሩፕ አለ የሥራ ግሩፕ ነው ኤሚ ላይ ሰርቻለሁኝ ባይ ዘ ዌይ ካስት አርጉኝ እንደ ፎቶግራፈር ሆኜ ካስት አርገውኝ ነው ስቴጅ ላይ ራሱ ነበርኩኝ የዚህ ሥራ ቀን ግን ቢኢቲ ላይ ቢኢቲን ታስተውሳለህ ሰይፍ ቢኢቲ አዋርድ አው ያ ደውለልኛል ራሱ ላይ እዚህ ነበር ያየነ ነው ሳሚ አንተ ነው መስል ሰው ነው ወይንስ በየጠይቀሃለሁ አው ቢኢቲ አዋርድ ላይ ደስ የሚለው ነገር ቢኢቲ የኔን ሙዚቃ ታይታይ ልክ እንደመጣሁኝ ቢኢቲ ጄ የሚባል ስቴሽን አለ እዛ ስቴሽን ላይ
የካሪቢያን እና የሬጌ ዳንስ ሃል ሴሽን አላቸው ቀዳሜ ከ2ና እስከ ከ2 4 መሄድ እሺ እና እዛ ላይ የኔን ሙዚቃ ታይታይን ለሁለት ወር አስተላልፉት እዛ ላይ ነበርን ጥሩ ኮኔክሽን ነበር በዛ የተነሳ ሁሌ ጋብዙኝ ነበር ብዙ ኢንተርቪው አድርጌ ያለኝ እዛ ራሱ የተለያየ አርቲስቶች ተዋውቄ ያለኝና በጣም እድል ነው እግዚአብሔር የተመሰገነ ይሁን አይ ቲንክ ይሄ የአባቶቻችን የእናቶቻችን ምርቃት የጓደኞቻችን ምክርና ድጋፍ ነው እዚህ ደረጃ ያደረሰኝና በጣም ላመሰግነው እወዳለሁ እንደውም በቅርቡ ለአሁን በቅርቡ በተደረገው የጎልደን ግሎብ አዋርድ ላይ የታጨቻ በደም በትውልድ ኢትዮጵያዊት እንደሆነችና የአይሪሽ ዜግነት እንዳላት ከመተታወቀው እንደውም ራሱ ፕሮግራሙ ላይ ስሟ ሁሉ ሲነሳ ነበር ምክንያቱም በተለይ ከዶናልድ ትራምፕ ጋር በተገናኘ ሃሊውድ አካባቢ ያሉት አክተሮች ጥሩ ስም ሲሰለላቸው ሩት ለምሳሌ አዲስ አበባ ተወልዳ እዚህ መጣ ሁሉ ሲባል ነበርና ሩት ነጋን የማግኘት አጋጣሚ ነበር ያ ከሩት ጋር ተገናኝተናል አክቹሊ አንድ ጓደኛዬ አሁን ምሰራው የሁሉ ቲቪ ሲሪስ ስራ ላይ ነው ምሰራውና ከኔ ጋር አብሮኝ ምሰራ አንድ ጓደኛ ያለና የሷ ሾው ሷም ሽራብ ሾው አለ ኤጀንትስ ኦፍ ሺልድ ይባላል እዛ ላይ አንደኛው ስታንድን ነው ይሄን ግን ያገኘናት ከስሞን ጸጋይ ጋር ነው ያ ሁሉ ጊዜ እንጋብዛለን ፊልም አሁን ዲሴምበር እና ጃንዋሪ ላይ ብዙ አዋርድ ስላለ ግዴታ የኛ ግሩፕ ስክሪን አክተር ጊልድ አባል ስለሆንኩኝ ብዙ ቦታ ይልኩኛል ላይክ ፊልሙን እንድናይ እንድንገመግም ጥያቄና መልስ ደግሞ የሚባል ነገር አለ ካክተሮቹ ጋር እና የሷ ጥያቄና መልስ ነበር ተጋበዝኩኝ ስሞን እዚ ነበር ስሞን ዘጋ ኢትዮጵያ ሊንክ ሶ አንድ ላይ ሄደን እናሱ እሱንም ከኔ ጋር ጋበዝኩት አንድ ላይ እንዲመጣና ሄደን አገኘናል ልደቷ ነበር የገና ጊዜ ነበር በጣም ደስ አላት ኢትዮጵያ በማግኘቷ ማንም ኢትዮጵያ የለም እዚ ቢዝነስ ላይ በነገራችን ላይ በጣም በቁጥር ኢትዮጵያ ነው የምታየው ላይክ 3 ወይንም አራት ብታይ ነው ባንድ አመት ብዙም አታገኝም አንዳንዶቹ ደግሞ የኢትዮጵያ ነገር የላቸው አሁን ሩት ኢትዮጵያ ተወልዳ ነው ያደገችው አይ ቲንክ ባራት አመቷ ነው ከኢትዮጵያ ወጣችው አባቷ ዶክተር ነጋ ይባላል አደጋ ነው የሞተው በምን አደጋ እንደሞተ አላወኩኝም ጻን ይያላት ነው የተለየችው ያደገችው ብሪቲሽ ስለሆነ እድሉ ነበራት ቲያትር አጥንታለች አሁን በብዛት የብሪቲሽ አክተሮች ነው የምታየው እዚህ አሜሪካን ኢቭን ጥቁሮቹን ራስም ይመርጡት ከብሪቲሽ ነው እና ኢድሪስ አልባን ካየው he's british some british nich gin hageron betam endemtod yastawukal root alkwat fil lefit neber tekemetnaw nena simon na lik si cirres acebechil nota sinel salam root silat dengitan izorech beka na salam salam malech bizum attaqebetim yaw etiopianinetu etiopianish gin yellatim bizum mitaqaw neger yellem gin desalat toch lik ndanta hun zi hager film lemesrat mettawal ግን እንደው ባሰቡት ነገር ውስጥ ያሰቡት ነገር ከሆነዋል ወይም ደግሞ አርጓሉ ብለስ ጠይቅን ለምሳሌ አንድ ወዳጅ አለኝ ከኢትዮጵያ ጥሩ በቃ እኔ ሆሊውድ ውስጥ ገብቼ ታዩኛላችሁ ብሎ ነው የመጣው እዚህና መጥቼ እዚህ ደወልኩለት እንዴት ነው ፊልም ለሰራ ነው ብለ ነበር የመጣውና እንዴት አገኘው አልኩት ወይ ሳይፎ እንኳን ፊልም ለሰራ ፊልም አይቻላቅም አለኝ ማለት ጊዜው እናንተ ነው ኑሮ ራሱ አይፈቅድም በጣም አስቸጋሪ ነው እና ይሄን ሁሉ ነገር ተቋቁሞ በአሜሪካ ላይ በፊልም ብቻ መኖር አልከበደም አልከበደኝም ከሌላው የበለጠ ራሱ የሚያኖረኝ ፊልም ነው በጣም ጥሩ ገበያ ያለው ትልቅ ኢኮኖሚን የሚያንቀሳቅስ ነገር ፊልም ነው እዚህ ምን ያስፈልጋል መሰለ ሰይፍ ሰው ዲሲፕሊን የለውም አላማ ያስፈልጋል ለአላማህ መቆም አለብህ እኔ ደግሞ የመርካቶ ልጅ ነኝ የፈለገ ነገር ቢመጣ በፈለገው መንገድ ገብቼ ያን ነገር አገኘዋለሁ ኖ አይ ዶንት ቴክ ኖ ፎር አንሰር ኖ ካልከኝ አልቀበልም በታምር በሌላ መንገድ ደሞ ሞክሮአለሁኝ አገኘዋለሁ እና በጣም እድለኛ ነኝ ይላልኝ እድል ያስፈልጋል እንደዛም ሆኖ ግን መስራት አለበት ለዛ ነው እኔ ብዙ ጊዜ የሚቆየው ልምድ ካላካበትክ ብዙ ሰው ካልተዋወክ ዲሲፕሊኑ ከሌለ ያን ነገር ልታገኘው አትችልም ሰይፍ በጣም ይከብዳል እና ዲሲፕሊን ያስፈልጋል እግዚአብሔር ተመሰገነ ይሁን እኔ ብዙ ሾዎችን መሰራለሁኝ ሙዚቃንም እየሰራው የተለያየም ቦታ እየሄድኩ እሱ ነው ሌላ ቢዝነስ ካልከኝ ሙዚቃዬ ነው ያለው ኮንሰርት ነው ሌላ ቦታ እጄ የምሰራው እንጂ ሌላ ነገር የለም እዚ 15 እና 16 ሰዓት አንዳንዴ በቃ 4 ሰዓት ራሱ ሰርግ ነው 4 ሰዓት ተኝቼ የምነሳበት አለ 3 ሰዓት ማተኛበት ራሱ ጊዜ አለ ሰይፍ እና እንደዛ ከተሰራ እዚ ከሰራ ጥሩ ከሰራ ታገኛለህ ግን ዋናው ሲስተሙን ማወቅ እንዴት ነው ዛ ሰርክል ላይ ልግባ
ልትገባ የምትችለው ሚለውን ነገር ማግኘት መቻል ነው። ሰይፉ በኤቢኤስ ከሎስ አንጀለስ ይህንን ይመስል ነበር። በሳምቦርድ ተወዳጅ ዘፈኖች በአንዱ እንሰነባበታለን። ስለነበረን ቆይታ በጣም ነው የምናመሰግነው። እንወዳችኋለን፣ እናከብራችኋለን። ኑሩልን። ባባይ ፊዲጋልደም ፊዲጋልደም ፊዲ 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 ፊዲጋልደም